ሰላም ጤና ይስጥልኝ። እንደምን አላችሁ? ዛሬ አማሪክ ኔትወርኪንግ ላብ ዳይ ፎር ላብ ይዤላችሁ መጥቻለሁኝ። በዛሬው ክላሳችን ሀው ቱ ኮንፊገር ኔትወርክ ዲቫይስ የሚለውን ፓኬት ትሬሰር ላይ እንመለከታለን ማለት ነው። እንግዲህ ላቡን አስቀድሜ ቢውልድ አድርግ ያለውኝ እዚህ ጋር ሁለት ስዊቾች አሉ። ስዊች ዋን ከሶስት ኮምፒውተሮች ጋር ኮኔክትድ ሆኗል። ከሁለት ኮምፒውተሮች እና ሶስተኛ ደግሞ ከፒሲ ፎር ጋር በኮንሶል ኬብል ኮኔክትድ ሆኗል። ስዊችቱም ከሁለት ኮምፒውተሮች ጋር ኮኔክትድ ሆኗል ማለት ነው። ከሁለት ኮምፒውተሮች ጋር ኮኔክት ሆኗል። ስለዚህ ዛሬ የምንሰራቸው ሁለት ታስኮች አሉ፣ ታስክ ዋን እና ታስክ ቱ ማለት ነው። ስለዚህ እነሱን እንመለከታለን። በቀጥታ ወደ ላቡ እንገባለን ማለት ነው። በዴይ ፎር ሃው ቱ ኮኔክት ኤንድ ኮንፊገር ኔትወርክ ዲቫይስ በሚለው ክላሳችን ኔትወርክ ዲቫይሶችን ኮንፊገር ለማድረግ ሁለት ኦፕሽን አለን ብለናል። የመጀመሪያው ኦፕሽን በሲኤል ላይ ነው፣ በኮማንድ ላይን ኢንተርፌስ ማለት ነው። በኮማንድ ላይን ኢንተርፌስ ኮንፊገር ስናደርግ ዲቫይሳችንና ኮምፒውተራችንን በኮንሶል ኬብል እናገናኛለን ብለናል። ስለዚህ እዚህ ጋር ስዊች ዋን ከፒሲ ፎር ጋር በኮንሶል ኬብል ተገናኝቷል ማለት ነው። አክቹዋሊ ኢን ፓኬት ትሬሰር ማለት ነው። ኮንፊገር ለማድረግ በኮንሶል ኬብል ከፒሲ ጋር አገናኝተን ኮንፊገር ማድረግ እንችላለን። አሊያም ደግሞ ስዊቹን ራሱ ክሊክ ስናደርገው ሲኤል ላይ የሚል ኢንተርፌስ አለው። ሲኤል ላይ ገብተን እዚህ ጋር ኮንፊገር ማድረግ እንችላለን ማለት ነው። ስለዚህ ሁለቱንም ማሳያችኋለሁ። በመጀመሪያ በኮንሶል ኬብል ስዊቿን እና ፒሲ ፎርን ኮኔክት አድርግቻለኝ። ስለዚህ ፒሲ ፎር ላይ ልግባ። ፒሲ ፎር ላይ ከገባው በኋላ ዴስክቶፕ የሚለው ላይ ተርሚናል የሚለውን መርጣለኝ። ተርሚናል የሚለውን ከመረጥኩኝ በኋላ ቢት ፐር ሰከንድ እዚህ ጋር 9600 ሴት ተደርጓል። ዳታ ቢቱ እዚህ ጋር 8 ሴት ተደርጓል። ፓሪቲ ቢት እዚህ ጋር እነን ነው። ስቶፕ ቢት ዋን እዚህ ጋር ተደርጓል። ፍሎ ኮንትሮል እዚህ ጋር ተደርጓል። እነዚህን ነገሮች ወደፊት እንመለከታቸዋለን፣ ለአሁኑ አንመለከትም። እዚህ ጋር ኦኬ ላለኝ ማለት ነው። ኦኬ ስል ወደ ስዊቹ ኢንተርፌስ ይወስደኛል ማለት ወደ ስዊቹ ኮማንድ ላይ ኢንተርፌስ ይወስደኛል ማለት ነው። እዚህ ጋር እንደምትመለከቱ እንግዲህ ስዊች ዋን ይላል ማለት ነው። ኦኬ አስቀድመን ግን ታስኳን እንስራ። ታስኳን አንደኛ ምን ይላል? ኮንፊገር አይፒ አድሬስ ኦን ኢች ኮምፒውተር ይላል። ለምሳሌ ፒሲ ዋን አይፒ አድሬሱ ይሄ ነው። ስለዚህ የፒሲ ዋን አይፒ አድሬስ ኮንፊገር እናድርግ። ኮንፊገር ለማድረግ ዴስክቶፕ ላይ ሄዳለሁኝ። ከዛ አይፒ ኮንፊግሬሽን የሚላለ ከዛ እዚህ ጋር ዲኤችሲፒ እና ስታቲክ የሚላለ ስታቲክ የሚለውን እመርጣለኝ ማለት ነው። ከዛ 192 168 1 ነጥብ 1 ላለኝ ማለት ነው። ስላሽ 24 ማለት 255 255 255 ዶት 0 ይላል ማለት ነው። እዚህ ጋር እንደምትመለከቱት ሰብኔት ማስኩን በራሱ ነው የሞላው፣ ምክንያቱም እየተጠቀምኩት ያለው ክላስ ሲ ነው። ስለዚህ ክላስ ሲ ስለሆነ ክላስ ሲ ሰብኔቱ ይሄ ስለሆነ ነው ማለት ነው። ኦኬ ሴት አደረኩኝ። ከዛ ከፒሲቱንም ኮንፊገር ላደርግ። ፒሲቱንም ኮንፊገር ለማድረግ ዴስክቶፕ ላይ ይገባለኝ። ከዛ ተርሚናል ላይ ይገባል፣ ይቅርታ ዴስክቶፕ ላይ ከገባው በኋላ አይፒ ኮንፊግሬሽን። ከዛ በኋላ እዚህ ጋር ስታቲክ የሚለውን እመርጣለሁ። ስታቲክ የሚለውን ከመረጥኩኝ በኋላ እዚህ ጋር አይፒ አድሬሲን ሞላለሁ፣ 192 168 1 ነጥብ 2 ማለት ነው። ሰብኔት ማስኬ 255 255 255 ነው ማለት ነው። ኦኬ ሴት አደረኩኝ። ከዛ በኋላ ፒሲ ስሬን ኮንፊገር አደርጋለኝ። ኮንፊገር ለማድረግ ዴስክቶፕ ላይ የሚለው እመጣለኝ፣ አይፒ ኮንፊግሬሽን የሚለው እመጣለኝ። ኦልሬዲ ኮንፊገር አድርግቸዋለኝ ይሄኛውን። ፒሲ ፎርን ቼክ ላድርግ፣ ዴስክቶፕ ላይ እመጣለኝ፣ አይፒ ኮንፊግሬሽን የሚለው ላይ እመጣለኝ። ኦልሬዲ ኮንፊገር አድርግቸዋለኝ። ስለዚህ አይፒ አድሬሳቸው እንደዚህ ኮንፊገር እናደርጋለን። ከዛ ታስክ ዋን ሁለተኛው ላይ ቼክ ኮኔክቲቪቲ ቢትዊን ኢች ኮምፒውተር ሲላል፣ ፒሲ ዋን ላይ ሆኜ ኮኔክቲቪቲውን ቼክ ላድርግ። እሱን ለማድረግ ምን አደርጋለኝ? ዴስክቶፕ ላይ ከመጣው በኋላ ፒሲ ዋን ላይ ዴስክቶፕ ላይ ከመጣው በኋላ ኮማንድ ፕሮምፕት እዚህ ጋር ያመጣለኝ። ከዛ በኋላ እዚህ ጋር ሆኜ ፒንግ ላድርግ። የመጀመሪያው ፒሲቱን ፒንግ ላድርገው። ፒሲቱ ፒንግ 192 168 1 ነጥብ 2 ማለት ነው። ይሄ ፒንግ ሪኩዌስት ስንልክ እንግዲህ ከመለሰልን ፒሲ ዋን እና ፒሲ ቱ ኮኔክትድ ናቸው ማለት ነው፣ ኦቨር ዘ ኔትወርክ። እዚህ ጋር እንደምትመለከቱት እንግዲህ ሪፕላይ ሰጥቶኛል ማለት ነው። ፒሲ ቱ ሪፕላይ አድርግቶኛል። ፒሲ ስሪ ልሞክር። ፒሲ ስሪ
168 ነው ኦኬ ፒሲ 3 ፒንግ ያደርጋል ፒሲ 4 ልንሞክር ስለዚህ ፒሲ 4ን ሪፕላይ ያደርጋል ማለት ነው ስለዚህ ታስኳንን ጨረስኩኝ ማለት ነው ታስኳንን ጨረስኩኝ configure IP address on each computer configure አድርገናል check connectivity between each computers check አድርገናል ማለት ነው እሺ ሁለተኛ task 2 configure the following in switch 1 and switch 2 የሚለውን እንመልከት ኦኬ switch 1ን configure ለማድረግ PC 4 ላይ በኮንሶል ኬብል configure ለማድረግ ማለት ነው PC 5 ላይ ገባለኝ PC 5 ላይ desktop የሚለው ላይ desktop የሚለውን ከመረጥኩኝ በኋላ terminal የሚለውን መርጣለኝ ከዛ እዚህ ጋር ኦኬ ስል ወደ PC switch 1 ኮማንድ ላይን ኢንተርፌስ ይወስደኛል ማለት ነው። በመጀመሪያ ቼንጅ ሆስት ኔም የሚላለ ሆስት ኔሙን ቼንጅ እናደርግ እሱን ለማድረግ በመጀመሪያ ምን ማድረግ ይኖርብኛል? ኢኔብል ብዬ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ወደ ፕሪቪሌጅ ሞድ መሄድ ይኖርብኛል ከዩዘር ሞድ ማለት ነው። ኢኔብል ለማለት ኢኤን ብዬ ታብ ስጫን ራሱ ይጨርስልኛል ማለት ነው። ምክንያቱም በኤን የሚጀምር ሌላ ኮማንድ ስለሌለ ማለት ነው። አሊያም ደግሞ ኢኤን ብዬ ኢንተር ስል ራሱ ይሄን ኢኔብል ለማለት እንደፈለኩኝ አውቆ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ይወስደኛል ማለት ነው። ምክንያቱም በኤን የሚጀምር ሌላ ኮማንድ ስለሌለ ማለት ነው። ኦኬ ከዛ ቼንጅ ዘ ሆስት ኔሙን ኮንፊገር ለማድረግ ነው። ከፕሪቪሌጅ ኤግዚኪዩሽን ሞድ ኮንፊገር ለማድረግ ወደ ግሎባል ኮንፊግሬሽን ሞድ መሄድ ይኖርብኛል። እሱን ለማድረግ ደግሞ ኮንፊገር ማለት ይኖርብኛል ማለት ነው። ኮንፊግ ብዬ ታብ ስጫን ራሱ ይጨርስልኛል። ከዛ በኋላ ለምሳሌ ኮንፊገር ብዬ ቀጣዩ ኮማንድ ምን እንደሆነ ማላክ ከሆነ የጥያቄ ምልክት እጠቀማለሁ ማለት ነው። ኩዌሽን ማርክ እጠቀማለሁ። ስለዚህ ኩዌሽን ማርክ ስጠቀም እዚህ ጋር ተርሚናል የሚል ኦፕሽን አለኝ። ስለዚህ ተርሚናል ብዬ እዚህ ጋር ተርሚናል ብዬ ጽፋለኝ ማለት ነው። ቲ ብላችሁ ስትጨርስ ቲ ብቻ ብዬ አሁን ለምሳሌ ቲ ብዬ ታብ ስጫን ራሱ ይጨርስልኛል ማለት ነው። ኮንፊገር ተርሚናል። ከዛ አሁን ግሎባል ኮንፊግሬሽን ሞድ ላይ ገብተናል። ስለዚህ ኮንፊገር ማድረግ እንችላለን ማለት ነው። አሁን በመጀመሪያ ሆስት ኔሙን እንቀይር። ሆስት ኔም ለመቀየር ሆስት ኔም የሚለውን ኮማንድ እጠቀማለሁ። ከዛ በኋላ ስዊች ነው የሚለው አሁን እዚህ ጋር እንደምታዩት ሆስት ኔሙ ስዊች ነው የሚለው። ስለዚህ እሱን ለመቀየር እዚህ ጋር ስዊች ዋን ልበል፣ ኤስ ደብሊው ዋን ልበል። ከዛ ኢንተር ኢንተር ስል አሁን ስዊች ከሚለው ሆስት ኔሙ ወደ SW1 ተቀየረ ማለት ነው። ሆስት ኔሜን ኮንፊገር አደረግኩኝ ማለት ነው። ኦኬ ከዛ ኮንፊገር ኢኔብል ፓስዋርድ ይሄኛው አንድ ጊዜ ተመልሼ ላሳያችሁ። ኤግዚት ወደኋላ ለመመለስ ኤግዚት ነው የምንለው። ድጋሜ ኤግዚት ስል ወደ ዩዘር ሞድ ነው የመጣሁት። እዚህ ጋር ኢኔብል ብዬ ኢንተር ብል ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ቀጥታ ይወስደኛል ማለት ነው። ስለዚህ ኢኔብል ፓስዋርድ እንደዛ እንዳያደርገኝ ኢኔብል ፓስዋርድ ሴት ማድረግ ይኖርብኛል። ምክንያቱም ፕሪቪሌጅ ኤክሲኪዩሽን ሞድ ላይ አንድ ዩዘር ብዙ ነገሮችን ማድረግ ይችላል። ስለዚህ እነዛን ነገሮች ፕሪቨንት ለማድረግ ሴኪዩር ለማድረግ ኢኔብል ፓስዋርድ መጨመር ይኖርብኛል ማለት ነው። ስለዚህ ኢኔብል ብዬ ወደ ፕሪቪሌጅ ኤክሲኪዩሽን ሞድ ሲሄድ ፓስዋርድ እንዲጠይቀኝ ኢኔብል ፓስዋርድ ሴት ማድረግ ይኖርብኛል ማለት ነው። ስለዚህ ሴት እሱን ደግሞ ኮንፊገር ለማድረግ ወደ ግሎባል ኮንፊግሬሽን እንሂድ። እዛ ለመሄድ ኮንፊገር ተርሚናል እናለን። ኮንፊገር ተርሚናል የሚለውን እንጫናለን። ከዛ በኋላ እዚህ ጋር እሱን ሴት ለማድረግ ኢኔብል የሚለውን ኢኔብል ፓስዋርድ የሚለውን ኮማንድ እጠቀማለሁ ማለት ነው። ኢኔብል ፓስዋርድ የሚለው ኮማንድ እጠቀማለሁ ማለት ነው። ከዛ በኋላ እዚህ ጋር ፓስዋርዴን አስገባለሁ ማለት ነው። ለምሳሌ ሲምፕል ፓስዋርድ ሲስኮ የሚል ላስገባ፣ ኦል ካፒታል ማለት ነው። ከዛ ኢንተር ስል አሁን ኢኔብል ፓስዋርድ ሴት አደረግኩኝ ማለት ነው። ኢኔብል ፓስዋርድ ሴት አደረግኩኝ ማለት ነው። እሱን ቼክ ለማድረግ ኤግዚት ብዬ ወደ ዩዘር ሞድ ልሄድ። ኤግዚት ብዬ ፕሪቪሌጅ ሞድ ሄድኩኝ። ከፕሪቪሌጅ ወደ ኤግዚት ወደ ዩዘር ሞድ ለመሄድ ድጋሚ ኤግዚት ላለው ማለት ነው። ከዛ አሁን ኢኔብል ብዬ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ለሲሄድ ፓስዋርድ ይጠይቀኛል ማለት ነው። ፓስዋርድ ይጠይቀኛል ማለት ነው። ስለዚህ እዚህ ጋር አሁን ፓስዋርድ ማስገባት ይኖርብኛል ማለት ነው። ሲስኮ አሁን ፓስዋርድ እናስገብቻለሁ። ታይፕስ አድርገው ግን አይታይም። ያ የሚሆንበት ምክንያት ለሴኩሪቲ ኢሹ ነው ማለት ነው። ምክንያቱም ከኔ ኋላ ያለ ሰው ታይፕስ አድርግ እንዳያየው ማለት ነው። ካየው ፓስዋርዱን ያውቀዋል። ፓስዋርዱን ካወቀው ደግሞ ሎጊን አድርግቶ ስዊቻችንን ኮንፊግሬሽን ቼንጅ ማድረግ ይችላል ማለት ነው። ስለዚህ ለሴኩሪቲ ኢሹ አይታይም ማለት ነው። ከዛ ኢንተር ስል ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ይወስደኛል ማለት ነው።
اوكي ሶስተኛ ሾው ረኒንግ ኮንፊግ ሾው ረኒንግ ኮንፊግ ሾው ረኒንግ ኮንፊግ የሚለው ኮማንድ ምንድነው የሚያደርገው ረን ያደረገ ከረንትሊ ረን ያደረገ ያለው ኮንፊግሬሽን ፋይል ላይ የሚያሳየን ስለዚህ እሱ ለማየት ደግሞ ፕሪቪሌጅ ኤግዚኪዩሽን ሞድ ላይ ሆነን ሾው ረኒንግ ኮንፊግ የሚለው ለማየት ለምሳሌ አርዩ ብዬ ታብ ስጫን ረኒንግ ኮንፊግ ብሎ ራሱ ያመጣልኛል ማለት ነው ረኒንግ ኮንፊግ ብሎ ራሱ ያመጣልኛል ስለዚህ ኢንተር ስል እዚህ ጋር ለምሳሌ ሆስት ኔሙ ስዊቿን ቀይሬ ያለው ኢኔብል ፓስዋርድ ሲስኮ ነው ማለት ነው ኢኔብል ፓስዋርድ ሲስኮ ነው እዚህ ኮንፊግሬሽኑን እዚህ ጋር ማየት ትችላላችሁ ማለት ነው ኦኬ ሌላው ሾው ስታርታፕ ኮንፊግ ሾው ስታርታፕ ኮንፊግ እንግዲህ ዲቫይሳችን ሪቡት አድርግቶ ወይም ፓወር አፕ አድርግቶ ሲመጣ ያለው ኮንፊግሬሽን ፋይል ነው ያንን ለማየት ደግሞ ሾው ስታርታፕ ኮንፊግ የሚለውን ስታርታፕ የሚለው ሾው ስታርታፕ ኮንፊግ የሚለውን ኮማንድ እጠቀማለሁ። ከዛ ኢንተር ስል ምን ይለኛል? ስታርታፕ ኮንፊግ ኢዝ ኖት ፕሬዘንት ይለኛል ማለት ነው። ስታርታፕ ኮንፊግ ኢዝ ኖት ፕሬዘንት፣ ምክንያቱም አሁን ኮንፊገር አድርግቻለሁ ኮማንዶች፣ ለምሳሌ ሆስት ኔሙ ሴት አድርግቻለሁ፣ ኢኔብል ፓስዋርድ ሴት አድርግቻለሁ። እዚህ ጋር ግን ሾው ስታርታፕ ኮንፊግ ስል ስታርታፕ ኮንፊግ ኢዝ ኖት ፕሬዘንት አለኝ። ምክንያቱም ምንድን ነው? ኮንፊግሬሽናችንን ሴቭ አላደረግንም ኮንፊግሬሽናችን ሴቭ አላደረግንም ማለት ነው። ስለዚህ አምስተኛ ሴቭ ዘ ኮንፊግሬሽን የሚላለ ኮንፊግሬሽን ሴቭ እናደርግ። ኮንፊግሬሽናችን ሴቭ ለማድረግ ሶስት የተለያዩ ኮማንዶች አሉ። ከሶስቱ አንዱን መጠቀም እንችላለን። የመጀመሪያው ራይት የሚለው ነው፣ ራይት የሚለው። ሁለተኛ ደግሞ ራይት ሚሞሪ የሚለውን ኮማንድ መጠቀም እንችላለን። ሶስተኛ ኮፒ ረኒንግ ኮንፊግ ቱ ስታርታፕ ኮንፊግ ስታርታፕ ኮንፊግ የሚል ይመጣልኛል ማለት ነው። ከሶስቱ እነዚህ እንግዲህ አንዳቸውን ኮማንድ ተጠቅሜ ሴቭ ማድረግ እችላለሁ ማለት ነው። ሶስቱንም ረን ማድረግ አይጠበቅብኝም፣ አንዱን ረን ካደረግኩኝ በቂ ነው ማለት ነው። ስለዚህ ያ ምን ያደርጋል? ረኒንግ ኮንፊጉን ወደ ስታርታፕ ኮንፊጉ ከራሙ ወደ ነን ቮላታይል ራሙ ኮፒ ያደርገዋል ማለት ነው፣ ሴቭ ያደርገዋል ማለት ነው። ስለዚህ አሁን ሾው ስታርታፕ ኮንፊግ ብዬ ብመለከት አሁን እዚህ ጋር ስታርታፕ ኮንፊጎችን ማየት እችላለሁኝ ማለት ነው። ምክንያቱም ረኒንግ ኮንፊጎችን ወደ ስታርታፕ ኮንፊግ ሴቭ ስላደረግኩኝ ዲቫይሴ ኢንኬዝ ኦፍ ፓወር ፌለር ዳውን ሆኖ ቢመለስ እነዚህ ኮንፊግሬሽኖች ይኖራሉ ማለት ነው። እነዚህ ኮንፊግሬሽኖች ይኖራሉ ማለት ነው። ኦኬ አምስተኛ ሴቭ አድርግተናል። ስድስተኛ ኢኔብል ፓስዋርድ ኢንክሪፕሽን ሰርቪስ። እዚህ ጋር እንግዲህ ቅድም ሾው ረኒንግ ኮንፊግ ሾው ስታርታፕ ኮንፊግ ብዬ ስመለከት እዚህ ጋር ኢኔብል ፓስዋርዴ ሲስኮ ነው የሚለው። እዚህ ጋር ክሊር ቴክስት ነው። ከኔ ጋር ከኔ ኋላ ያለ ሰው ይህንን መመልከት ይችላል፣ ካየው ፓስወርዱ ማወቅ ይችላል ማለት ነው። ስለዚህ ስድስተኛ ኢኔብል ፓስዋርድ ሰርቪስ ኢንክሪፕሽን የሚላለ ሰርቪስ ፓስዋርድ ኢንክሪፕሽኑን ኢኔብል ካደረግ ነው ግን ይሄ ኢንክሪፕትድ ይሆናል። ስለዚህ አንድ ሰው ቢመለከተው ፓስዋርዱ ምን እንደሆነ አያውቀውም ማለት ነው። ፓስዋርዱ ምን እንደሆነ አያውቀውም ማለት ነው። ስለዚህ እሱን ኮንፊገር ለማድረግ ከፕሪቪሌጅ ኤግዚኪዩሽን ሞድ ወደ ግሎባል ኮንፊግሬሽን ሞድ መሄድ ይኖርብኛል። ወደዛ ለመሄድ ደግሞ ኮንፊገር ተርሚናል የሚለውን እጠቀማለሁ። ከዛ በኋላ ሰርቪስ ፓስዋርድ ኢንክሪፕሽን የሚለውን ኮማንድ እጠቀማለሁ። እሱን ኮማንድ ተጠቅሜ ኢንተር ስል አሁን ተመልሼ አሁን ረኒንግ ኮንፊጉን ወይም ስታርታፕ ኮንፊጉን እንመለከት። ኦኬ እሱን ለመመልከት ኤግዚት ብዬ ወደኋላ መመለስ እችላለሁ። ተመልሼ ፕሪቪሌጅ ኤግዚኪዩሽን ሞድ ላይ ሆኜ ሾው ረኒንግ ኮንፊግ ሾው ስታርታፕ ኮንፊግ ብዬ ማየት እችላለሁ። ነገር ግን እዚሁ ፕሪቪሌጅ ግሎባል ኮንፊግሬሽን ሞድ ላይ ሆኜ ፕሪቪሌጅ ኤግዚኪዩሽን ሞድ ኮማንዶችን ረን ለማድረግ ዱ የሚል ኮማንድ ተጠቅሜ ረን ማድረግ እችላለሁ። ለምሳሌ ዱ ሾው ረን፣ ዱ ሾው ረን። ይሄ ባጭሩ ነው። ረን ማለት ረኒንግ ኮንፊጉን ለማሳየት ማለት ነው። ይሄን ኢንተር ስል እዚህ ጋር አሁን ኢኔብል ፓስዋርድ የሚለው ኢንክሪፕትድ ሆነ ማለት ነው። ኢንክሪፕትድ ሆነ ማለት ነው። ኢንክሪፕትድ ሆነ ማለት ነው። እሺ ስለዚህ ሰርቪስ ፓስዋርድ ኢንክሪፕሽንን ኢኔብል አደረግኩኝ ማለት ነው። ኢኔብል አደረግኩኝ። ስለዚህ ክሊር ፓስዋርዶችን ኢኔብል ፓስዋርዶችን ኢንክሪፕትድ ያደርጋቸዋል ማለት ነው። ኢንክሪፕትድ ያደርጋቸዋል ማለት ነው። ኦኬ ሰባተኛ ኮንፊገር ኢኔብል ሴክሬት፣ ኮንፊገር ኢኔብል ሴክሬት። እዚህ ጋር እንግዲህ ኢኔብል ሴክሬት ኮንፊገር ስናደርግ ምንድን ነው የሚሆነው? ኤግዚት ብለን
ለምሳሌ እዚህ ጋር ኤግዚት ብዬ ከዩዘር ሞድ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ለመምጣት ኢኔብል ብዬ ነው የሚሄደው። ኢኔብል ስል እዚህ ጋር ፓስዋርድ ይጠይቀኛል። አሁን ይሄ ፓስዋርድ ግን ኢኔብል ፓስዋርድ ነው። አሁን ኢኔብል ሴክሬት ግን ሞር ሴኪር የሆነ ፓስዋርድ ሰርቪስ ነው። ስለዚህ እሱን ኢኔብል እናደርግ። በመጀመሪያ የሲስኮ ኢኔብል ፓስዋርዳችንን ካስገባን በኋላ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ይወስደናል። ከዛ ኮንፊግ ቲ የሚለው ኮንፊገር ተርሚናል ማለት ነው ባጭሩ። ከዛ ግሎባል ኮንፊግሬሽን ሞድ ላይ ከሄድን ኢኔብል ሴክሬት የሚል እዚህ ጋር ፓስዋርድ የሚለውን ኮማ ተጠቅሜ ኢኔብል ሴክሬት ሴት ማድረግ እችላለሁ። ለምሳሌ ሲምፕል የሆነ ፓስዋርድ ኢኔብል ሴክሬት ሲስኮ ልበል፣ ኦል ስሞል ሌተር ማለት ነው። ከዛ ኢንተርስል አሁን ኢኔብል ሴክሬት ሴት አደረግኩኝ ማለት ነው። ኢኔብል ሴክሬት ሴት አደረግኩኝ ማለት ነው። ኢኔብል ሴክሬት ሴት ካደረግኩኝ በኋላ ዲቫይሴ ከዚህ በኋላ ኢኔብል ፓስዋርድን አይጠቀመውም ማለት ነው። አይጠቀመውም። ለምሳሌ ወደኋላ ልመለስና ከዩዘር ሞድ ላይ ሆኜ ኢኔብል ልበል። ኢኔብል ካልኩኝ በኋላ ደግሞ ኢኔብል ፓስዋርድን ላስገባ። ለምሳሌ ኢኔብል ፓስዋርድን ሳስገባ አይመልስልኝም ማለት ነው። አይመልስልኝም። ለምንድን ነው? ኢኔብል ፓስዋርድን ከዚህ በኋላ አይጠቀመውም ማለት ነው። አይጠቀመውም። ደግሜ ላስገባ አንድ ጊዜ። አሁንም ደግሜ ላስገባ። ባድ ሴክሬት ይችላል ማለት ነው። ስለዚህ አንዴ ኢኔብል ሴክሬትን ሴት ካደረጋችሁ ከዛ በኋላ ኢኔብል ፓስዋርድ ሴት አድርግታችሁ እንኳን ቢሆን ዲቫይሳችሁ እንድታስገቡ የሚጠይቃችሁ ምንድን ነው? ኢኔብል ሴክሬትን ነው ማለት ነው። ምክንያቱም ሞር ሴኩር ስለሆነ ማለት ነው። ስለዚህ ኢኔብል ሴክሬትን ላስገባ። ስለዚህ ኢኔብል ሴክሬትን ሳስገባ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ ያስገባኛል ማለት ነው። ከዛ ኮንፊግ ቲ ኮንፊግ ተርሚናል ብዬ ወደ ግሎባል ኮንፊግሬሽን ሞድ መሄድ ይችላለኝ ማለት ነው። እዚህ ጋር አንድ ነገር ላሳያችሁ። ኢኔብል ፓስዋርድ በጣም ዊክ ኢንክሪፕሽን መሆኑን ላሳያችሁ። እሱን ለማድረግ ዲክሪፕት ማድረግ ይቻላል። በጣም ብዙ ዲክሪፕሽን ቱሎች አሉ። በጣም ብዙ ፍሪ የሆኑ ዲክሪፕሽን ቱሎች አሉ። ለምሳሌ እዚህ ዴቪድ ባምቦል ዶት ኮም ላይ ገብታችሁ ፍሪ የሚለው ላይ ፍሪ ሶፍትዌር ላይ ስትገቡ ሲስኮ ታይፕ 7 ፓስዋርድ ዲክሪፕሽን የሚል እዚህ ጋር አለ። ይሄ እንግዲህ ኢኔብል ፓስዋርድ ታይፕ 7ኖችን ዲክሪፕት ያደርጋል። ለምሳሌ እዚህ ጋር ተመልሼ ዱ ሾው ረን የሚለውን ብመለከት እዚህ ጋር ኢኔብል ፓስዋርድ ብዬ እዚህ ኢንክሪፕትድ የሆነው ፓስዋርድ እዚህ ጋር አለ። እዚህ ጋር ደግሞ ኢኔብል ሴክሬት ብሎ እዚህ ጋር ኢኔብል ሴክሬቱ ሞር ኢንክሪፕትድ የሆነ ነገር ይታየናል ማለት ነው። ለምሳሌ ኢኔብል ፓስዋርዱን እዚህ ጋር አምጥቼ እዚህ ጋር ፔስት ባደርግ ኢንተር ዘ ኢንክሪፕትድ ፓስዋርድ እዚህ ጋር ፔስት ባደረግና ሾው ፓስዋርድ ብል እዚህ ጋር እንግዲህ ሲስኮ የሚለውን ፓስዋርድን ያውቀዋል ማለት ነው። ስለዚህ ኢኔብል ፓስዋርድን በጣም በቀላሉ ዲክሪፕት አድርግቶ ማወቅ ይቻላል ማለት ነው። ከዛ አንጻር ኢኔብል ሴክሬት ሴት ማድረግ ይኖርብናል ማለት ነው። ኢኔብል ሴክሬት ሞር ሴኪር ነው። እንግዲህ ሴት ስናደርግ ፓስዋርዳችን እንግዲህ ኮምቢኔሽን ኦፍ ሌተር ነምበር ኤንድ ስፔሻል ካራክተር ማድረግ ይኖርብናል ማለት ነው። ኦኬ ሌላው ስምንተኛ ሪሙቭ ኤ ኮንፊግሬሽን ፋይል የሚል አለ። ሪሙቭ ኤ ኮንፊግሬሽን ፋይል ኤግዚት ብዬ ለምሳሌ እዚህ ጋ አሁን ሪሙቭ ኤ ኮንፊግሬሽን ፋይል የሚል አለ። እዚህ ጋ ኮንፊግ ቲ ኮንፊገር ለማድረግ ወደ ግሎባል ኮንፊግሬሽን ሞድ መሄድ ይኖርብኛል። ኮንፊግ ቲ ከዛ እዚህ ጋ ሪሙቭ ኤ ኮንፊግሬሽን ለምሳሌ ኢኔብል ፓስዋርድ ሰርቪስ ኢንክሪፕሽን ሪሙቭ ለማድረግ ምን ማድረግ እችላለሁ? ኖ የሚለውን ኮማንድ እጠቀማለሁ። ኖ ሰርቪስ ፓስዋርድ ኢንክሪፕሽን የሚለውን
ሪሙቭ ለማድረግ አሁን ኖ የሚለውን ተጠቅሚ ሰርቪስ ፓስወርድ ኢንክሪፕሽን የሚለውን ኮማንድ ከፊት አስገባ። ስለዚህ ሰርቪስ ፓስወርድ ኢንክሪፕሽን ሪሙቭ ያደርግልኛል ማለት ነው። ሪሙቭ ያደርግልኛል። ስለዚህ አሁን ዱ ሾው ራኒንግ ኮንፊግ ብንመለከት እዚህ ጋር ኖ ሰርቪስ ፓስወርድ ኢንክሪፕሽን ማለት ነው። ኖ ሰርቪስ ፓስወርድ ኢንክሪፕሽን። ስለዚህ ሰርቪስ ፓስወርድ ኢንክሪፕሽኑን ሪሙቭ አደረግ ነው ማለት ነው። ለምሳሌ ኢኔብል ፓስወርድ አሁን እዚህ ጋር ባስገባ ኢኔብል ፓስወርድ ባስገባ ኢኔብል ፓስወርድ ሰርቪስ ኢንክሪፕሽኑን ሪሙቭ ስላደረኩት ፓስወርዴ ክሊር ሆኖ ይታየኛል ማለት ነው። ለምሳሌ ኢኔብል ፓስወርድ ከዛ ለምሳሌ 1 2 3 4 5 ባስገባ ከዛ ዱ ሾው ረን ኮንፊግ ብመለከት ስለዚህ ኢኔብል ፓስወርድ 1 2 3 4 5 ብሎ ይታየኛል ማለት ነው። ምክንያቱም ምንድነው ኢኔብል ፓስወርድ ሰርቪሱን ፓስወርድ ሰርቪስ ኢንክሪፕሽኑን ሪሙቭ ስላደረኩ ዲሴብል ስላደረኩት ማለት ነው። ዲሴብል ስላደረኩት ማለት ነው። ኦኬ፣ ዘጠነኛ ኢሬዝ ስታርታፕ ኮንፊግሬሽን። ኢሬዝ ስታርታፕ ኮንፊግሬሽን ይሄን በመጀመሪያ ራይት ላድርገው። ራይት ለማድረግ እንግዲህ ወደ ፕሪቪሌጅ ኤግዚኪዩሽን ሞድ መሄድ ይኖርብኛል። እሱን ለማድረግ ኤግዚት የሚለውን ኮማንድ እጠቀማለሁ። እዚህ ጋር ራይት ካደረግኩኝ በኋላ ኮንፊግሬሽን ሴቭ አደረግኩኝ። ሾው ስታርታፕ ኮንፊግሩን ብመለከት እዚህ ጋር እንግዲህ ሆስት ኔሙ እዚህ ጋር አለ፣ ኢኔብል ሴክሬት አለ፣ ኢኔብል ፓስዋርድ ኮንፊግር አድርግቻለሁ ማለት ነው። ስለዚህ ስዊቹ ላይ ኮንፊግር የተደረጉ ነገሮችን ለማጥፋት ሪሙቭ ማድረግ ብፈልግ ምንድነው ኢሬዝ ነው የምጠቀሙ ማለት ነው። ኢሬዝ ስታርታፕ ኮንፊግሬሽኑ ዩዝድ የሆነ ሃርድዌር እየተጠቀምን ከሆነ እና ከዚህ ፊት ኮንፊገር ከተደረገ ያንን ሪሙቭ ማድረግ ወይም ዲሌት ማድረግ ይኖርብና ዲቫይሱን እንደ አዲስ ኮንፊገር ማድረግ ከፈለግን ኢሬዙን ስታርታፕ ኮንፊግሬሽኑ ኢሬዝ ማድረግ ይኖርብናል ማለት ነው። ስለዚህ እሱን ለማድረግ ፕሪቪሌጅ ኤግዚኪዩሽን ሞድ ላይ ሆነን ኢሬዝ ስታርታፕ ኮንፊግ የሚለውን ኮማንድ እጠቀማለሁ ማለት ነው። ከዛ እዚህ ጋር ኮንፊርም እንዳደርግ ይጠይቀኛል። ኢሬዚንግ ዘ ኤንቪ ራም ፋይል ሲስተም ዊል ሪሙቭ ኦል ኮንፊግሬሽን ፋይልስ ኮንቲኒ ብሎ ይጠይቀኛል ማለት ነው። ከዚህ ኢንተር እጫናለሁ ማለት ነው። ከዛ በኋላ ኢሬዝ ኦፍ ኤንቪ ራም ኮምፕሊት ይለኛል ማለት ነው። ስለዚህ ኮንፊግሬሽኑን ኮምፕሊትሊ አጠፋሁት ማለት ነው። አሁን ሾው ስታርታፕ ኮንፊግ ብዬ ብመለከት ስታርታፕ ኮንፊግ ኢዝ ኖት ፕሬዘንት ብሎ ይታየኛል ማለት ነው። እዚህ ጋር ግን እንደምትመለከቱት ስዊች ኔሙ ሆስት ኔሙ SW1 ነው፣ ስቲል አልተቀየረም። እሱን ለማጥፋት ምን ማድረግ ይኖርብኛል? ሪሎድ ለዋለኝ ማለት ነው። ሪሎድ ለዋለኝ ማለት ነው። ሪሎድ አርግቼ እዚህ ጋር ፕሮሲዲንግ ዊዝ ሪሎድ የሚለውን ኮንፊርም ሳደርገው ኢንተርስል ስዊቼ ሪሎድ ያደርጋል ማለት ነው። ሪሎድ ያደርጋል ማለት ነው። ትንሽ እንጠብቀው። ኦኬ፣ ሪሎድ እያደረገ ነው። እሺ፣ ሪሎድ አርግቶ ጨረሰ። ስለዚህ ስዊቹ አሁን ወደ ሆስት ኔሙ ወደ ኖርማሊ ወደ ዲፎልት ሆስት ኔሙ ስዊች ወደሚለው ተቀየረ ማለት ነው። ለምሳሌ ኢኔብል ስል ፓስዋርድ አይጠይቀኝም ማለት ነው። ምክንያቱም ኮምፕሊትሊ ኮንፊግሬሽኑ ሪሙቭ አርግቸዋለሁ ማለት ነው። ኮንፊግሬሽኑ ሪሙቭ አርግቸዋለሁ ማለት ነው። ኦኬ፣ ስለዚህ ታስክ ዋንም ታስክ ቱም እንግዲህ ይሄንን ይመስላል ማለት ነው። እነዚህን ከአንድ እስከ ስምንት ያሉ ኮንፊግሬሽኖች የምንሰራው በዚህ መልኩ ይሆናል ማለት ነው። ስለዚህ እናንተ ይህንን ኤክሰርሳይዝ ማድረግ መለማመድ ትችላላችሁ ማለት ነው። ይህንን ቪዲዮ እንግዲህ ሌሎች ሰዎች እንዲደርሳቸው ላይክ፣ ሼር፣ ሰብስክራይብ አድርጉ። ስለተመለከታችሁ እናመሰግናለን።